ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ እንደምን አላችሁ? ደህና ናችሁ? በያላችሁበት ሰላማችሁን ያብዛልኝ። ይህን የመሰለ ያማረ ቡርያኔ ለመስራት ኢንሻአላሁ ተዓላ ዛሬ ያሳያችኋለሁ ማለት ነው። ወደ አሰራሩ እንሄዳለን። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ መሆን ይችላሉ። ለነበራችሁ ወዳጆች ደግሞ እንደተለመደው አስተያየታችሁን እየሰጣችሁን ወደ አሰራሩ እንሄዳለን ማለት ነው። ከአሁን በፊት በእርግጥ ሰርቼዋለሁ፣ ግን የዛሬው ደግሞ ያው ቅመሞቹ ይለያሉ ማለት ነው። እና ዛሬ የምንሰራው ቡርያኔ ነው። ቡርያኔ ድጃጅ ነው የምንሰራው ማለት ነው። ኢንሻላህ ወደ አሰራሩ እንሂድ ማለት ነው። እንደምትመለከቱት ዋው እጅ የሚያስቆረጥም ቡርያኔ ነው ማለት ነው። እና ወደ አሰራሩ እንሂድ ማለት ነው። ሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ። ወደ ሀገሬ ልጆች እንደምናላችሁ፣ ደህና ናችሁ ወይ? በያላችሁበት ሰላማችሁን ያብዛልኝ። ዛሬ እስኪ ለየት ያለ የሩዝ አሰራር ይዤላችሁ መጥቻለሁኝ። ኢንሻላ አብራችሁ ተከታተሉኝ። ለዚህ ቻናል አዲስ ሲሆናችሁ ሰብስክራይብ፣ ላይክ በማድረግ ይችላል። ለነባሮች ወዳጆቼ ደግሞ እንደተለመደው ኮሜንት አስተያየታችሁን በመስጠት እላለሁኝ። ኢንሻላ ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር እንደምትመለከቱት ዶሮ ቆራርጫለሁ። ያደረኩበት ክርክምና በርበሬ አድርጌያለሁ እና ትንሽዬ ጨው ማለት ነው። ከዛ እንጠብሳለን አብረን ማለት ነው። ኢንሻላ ሀባይቢ፣ እዚህ ጋር እንደምትመለከቱት ሁለት ሽንኩርት እየጠበስኩኝ ነው ማለት ነው። እና ስንቆርጥ ደግሞ ሽንኩርቱን በረዣዥም መሆን አለበት ማለት ነው። እሺ ሀባይቢ፣ ዶሮችንን እንደዚህ እንጠብሳለን። እሺ ሀባይቢ፣ ዛሬ የምሰራው ቡርያኔ ነው። ከአሁን በፊት ቡርያኔ ሰርቻለሁ፣ ግን ዛሬ ለየት የሚያደርገው ነገር ምንድን ነው? ቅመሞቹ ይለያሉ ማለት ነው። ዛሬ እኔ የምሰራው በዚህ ቅመም ነው። ይህ ቅመም ኸልጠት ቡርያኔ ድጃጅ ይላል እና በዚህ ኸልጣ ነው የምሰራው ዛሬ ሩዙን ማለት ነው። እና በጣም ይጥማል። ከሚገርማችሁ ነገር የእውነት ነው የምላችሁ፣ በጣም ነው የሚጥመው እና ኢንሻአላህ በዚህ ቅመም ነው ዛሬ የምንሰራው። አብራችሁን ተከታተሉ። እዚህ ጋር የሚያስፈልጉትን ግብአቶች እንዳሳያችሁ፣ እዛ ጋር ዶሮ ጠብሻለሁ፣ እዚህ ጋር ቲማቲም አለ፣ እዛ ጋር ኩዝባራና ናና አለ፣ እዛ ጋር ሩብ አለኝ፣ እዚህ ጋር ደግሞ የተጠበሰ ሽንኩርት አለኝ ማለት ነው። እና ወደ አሰራሩ እንሄዳለን። እና በዚህ ኸልጣ ነው የምንሰራው ማለት ነው። በዚህ ማለት ነው። እሺ ሀባይቢ፣ ምን ምን እንደሚያስፈልግ እዚህ ጋ እዛ ጋ በርበሬ ዛላ አድርጌያለሁ። እዚህ ጋ ወረቅ ባር የሚባል አለ፣ እዛ ጋ ደግሞ ግርፍ አለኝ እና ሄል ብስማር አድርጌበታለሁ ማለት ነው። እሺ በመቀጠል ሀባይቢ ቲማቲም እንጨምራለን። እሺ በመቀጠል አሁን ቅመም። እሺ በመቀጠል እሮብ ነው የምናደርገው። ያው እንግዲህ ሀባይቢ በአንድ እጅ እየቀረስኩ በአንድ እጅ ስለሆነ የምሰራው በመቀጠል እሮባችንን እናደርጋለን ማለት ነው። እሺ አሁን በመቀጠል ዶሮውን እናደርጋለን። ከዛ ደግሞ በመቀጠል የምናደርገው ከቀላቀልኩ በኋላ ተመልሼ እመጣለሁ። እሺ እንደምትመለከቱት እንደዚህ ሆኖ እየበሰለ ነው። ትንሽ የውሃ እንጨምርበታለን። ከዛ ከአንድ 30 ደቂቃ በኋላ ተመልሰን እንመጣለን። ከበሰለ በኋላ ከዛ ሩዙን እንዴት እንደምናደርግ አሳያችኋለሁ ማለት ነው። አባይቢ ሩዜን ቀቅዬ ጨርሻለሁኝ። አሁን እንዴት አድርገን እንትን እንደምንል እናያለን ማለት ነው። እዚህ ጋር እንደምትመለከቱ ቅድም የሰራሁት እንትን አለ። አሁን እንዴት እያደረግኩኝ ሩዙን እንዴት እንደማደርግ አብረን የምናይ ይሆናል ማለት ነው።
ተከታተሉ። እሺ፣ እዚህ ጋር እንደምትመለከቱት ግማሽ ሩዝ እናደርጋለን። እንደዚህ አድርገን እንግዲህ በአንድ እጅ እየተሰራ በአንድ እጅ ነው የሚቀረጸው። እሺ፣ አሁን ወጡ እናደርጋለን። ከዛ ሩዝ አሁንም እንደዚህ እያደረግን ወጡን ከላይ ከላይ እንጨምራለን። እንደዚህ እያደረግን እንጨምራለን ማለት ነው። እንደምትወዱ ተስፋ አደርጋለሁ። ኢንሻአላህ እንግዲህ በጣም አሪፍ ብሪያኒ ነው። ዛሬ ያው ቅመሙን ስለቀየርኩት ነው እንጂ ከአሁን በፊት ብሪያኒ ሰርቻለሁ፣ ግን ቅመሙን ስለቀየርኩት ነው። ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።